የብሔራዊ ሰንደቅ ዓላማ ቀን ለ17ኛ ጊዜ በሀገር አቀፍ ደረጃ እየተከበረ ነው። ቻይና በታይዋን አቅራቢያ ወታደራዊ ልምምድ ማድረግ ጀመረች። ተናስተልኝ እንደምን አላችሁ? በላይ በቀለ ነኝ። ወደ ሰዓቱ ዜና እናልፋለን። የነጻነታችንና የሉዓላዊነታችን መገለጫ የሆነውን ሰንደቅ ዓላማ ክብር በመስጠት አሁን ከገጠሙን ፈተናዎች ለመላቀቅ ያስፈልጋል ሲሉ ፕሬዝዳንት ታዬ አጽቀሥላሴ ገለጹ። የፖለቲካ ልዩነቶችን ከስሜታዊነት በመራቅ በውይይት መፍታት እንደሚገባ ነው 17ኛው የሰንደቅ ዓላማ ቀን በህዝብ ተወካዮች ምክር ቤት በተከበረበት ወቅት የተገለጸው። ባልደረባችን ቶማስ ኃይሉ በቀጥታ መስመር ላይ ይገኛል። ቶማስ እንደምን አልክ? በህዝብ ተወካዮች ምክር ቤት ያለው የአከባበር ስነ ስርዓት ምን ይመስላል? ምን መልእክቶች ተላለፉ? አመሰግናለሁ። በዛሬው ዕለት የ17ኛው የሰንደቅ ዓላማ ቀን በዚህ በህዝብ ተወካዮች ምክር ቤት በተለያዩ ዝግጅቶች ነው የተከበረው። እንግዲህ የሰንደቅ ዓላማ ቀን በዘንድሮ ለ17ኛ ጊዜ ሲከበር ሉዓላዊነት፣ ሀገራዊ አንድነት እንዲሁም ደግሞ ሀገራዊ ከፍታን መሰረት አድርጎ እየተከበረ ነው። በዚሁ አውድ ውስጥም እየተከበረ ያለ ነው። እንግዲህ የሰንደቅ ዓላማ ቀን ሲከበር በተለይም ደግሞ ህዝባዊ አንድነትን፣ ሉዓላዊነትን በተለይም እህትማማችነትና ወንድማማችነትን እንዲያጠናክር ታሳቢ ያደረገ ነው። ይህ ደግሞ ሀገራዊ አሁን ላይ የገጠማትን ፈተናም በተለይ ጀግኖች አባቶች ያስተላለፉልንን ሀገር ለቀጣይ ትውልድም እንዴት አድርገን ማስተላለፍ ይገባናል የሚለውንም ትኩረት የሚሰጥ አከባበር ነው የሚከበረው። በዛሬው ዕለትም ታዲያ የተለያዩ ከፍተኛ መንግስት ኃላፊዎች፣ ከጥንታዊ ጀግኖች አርበኞች ተወካዮች የተገኙበት እንዲሁም የፌዴራል ጠቅላይ ፍርድ ቤት ፕሬዚዳንትም የተገኙበት የተለያዩ መልእክቶችም የተላለፉበት ነው። በዛሬው ዕለት በዚህ በተወካዮች ምክር ቤት ሲከበር እንግዲህ የተለያዩ መልእክቶችም የተላለፉበት ነው። ቀደም ሲል እንዳልነው እንግዲህ ብዙ መልእክቶችን የተላለፉ በተለይ ደግሞ በአዲሱ የፌዴራል ፕሬዚዳንት ታዬ አጽቀሥላሴ ትኩረት ማድረግ ያለብን ጉዳዮች ምንድን ናቸው በሰንደቅ ዓላማ ቀን ስናከብር የሚለውን በጣም አጽንኦት ሰጥተውም የተለያዩ ሀሳቦችንም አንስተዋል። እንግዲህ የሀገራዊ አንድነት ብሔራዊ ኩራት የሆነው የሰንደቅ ዓላማ ቀን ሲከበር ትላንት ላይ ምንድን ነበር ሲደረግ የነበረው? ትላንት ላይ ለሰንደቅ ዓላማ ሀገር ዜጎች እንዲሁም ደግሞ ህዝቦች ምን መስዋዕትነት እንከፍለዋል የሚለውን ቆም ብሎ ማሰብ ይገባል። አሁን ላይ ኢትዮጵያ ውስጥ የተለያዩ ግጭቶች በተለያዩ ቦታዎች ላይ አሉ። እነዚህን ግጭቶች ከስሜታዊነት በመውጣት በሰለጠነ መንገድ እንዲሁም በውይይት መፍታት ይገባል። ይህ ታዲያ የሰንደቅ ዓላማ ቀን ሀገራዊ መግባባትን ብሔራዊ መግባባትንም ለማምጣት ከፍተኛ አስተዋጽኦ አለውና ጊዜው አሁን ነው የሚል ሀሳብም የፕሬዝዳንቱ ገልጸዋል። ይህንን ታዲያ ከማድረግ አኳያ በተለይም ደግሞ ሀገር እየገጠማት ያሉ ፈተናዎችን ከውጭ ሀገራት እየገጠሟት ያሉ ሀገራትን ፈተናዎችን በብቃትም ለመመከት ይህ በአንድ ጥላ ስር የሚያሰባስበውን ሰንደቅ ዓላማችንን መያዝ እንዲሁም ደግሞ ተገቢውን ክብርም መስጠት ያስፈልጋልም ብለዋል። እንግዲህ ሰንደቅ ዓላማ ሲታሰብ በተለይ የኢትዮጵያ ሰንደቅ ዓላማ ረጅም ዓመት ያስቆጠረ ጥንታዊ ሰንደቅ ዓላማ ነው። ይህ ሰንደቅ ዓላማ በተለይም ደግሞ ተስፋን፣ ልምላሜን እንዲሁም ደግሞ ጀግንነትና መስዋዕትነትን የሚያመላክት ነው። የዜጎችን መፈቃቀርና እኩልነትን የሚያመላክት ነው። ይህንን ታዲያ ታሳቢ በማድረግ ለቀጣይ ሀገራዊ አጀንዳዎች፣ ለቀጣይ ሀገራዊ እሴቶች መረባረብ ያስፈልጋልም ብለዋል። በዚህ ሰንደቅ ዓላማ ስር ብዙ ሰዎች መስዋዕትነት ከፍለዋል። ብዙ ብዝሃነቶች እንዳሉም የሚያመላክት ነው። ተገቢውንም ክብር መስጠት ይገባልም፣ ሀገራዊ ችግሮቻችንን በሰንደቅ ዓላማችን ስንል መፍታት ይገባል ብለዋል። በላይ ቶማስ ኃይሉ አመሰግናለሁኝ። ይኸው የብሔራዊ ሰንደቅ ዓላማ ቀን ቀደም ሲል እንደገለጽኩት ለ17ኛ ጊዜ በሀገር አቀፍ ደረጃ እየተከበረ ነው። በጋምቤላ ክልል የበዓሉ አከባበርን አስመልክቶ ቶክ ሯች የነዋሪዎችን አስተያየት አሰባስቧል። ሰንደቅ ዓላማ የእኛ እንደ መታወቂያችን ነው። ሰንደቅ ዓላማ የእኛ መኩሪያ ነው። ሰንደቅ ዓላማና ሀገር ተለይቶ ማውራት አይቻልም። ስለ ሰንደቅ ዓላማ ስናወራ ስለ አገር፣ ስለ እናታችን ኢትዮጵያ እያወራን መሆኑና የሚገልጸን የሚያለያየን ከሌሎች አገር ጋር ዋነኛው ነገር
بعدم ميتواكو سندك ألمانو. السنم ينيا إثيوبيان مكرا مونو إغلسان سندك ألمان. لو لا تشين إثيوبيا مولو بموليس بمي أندبرو ميامتدا بانديرانو. Identification أشين وين يتم بنيت يد للا أكير بنيت بانديرانو. Okay. Gin awon is Ethiopia is Noren. Yetala is Ojno Mubalunji. Gin. One Aula Chen Maventa. Mendro. Bandira Cheno. Salazi. Melkam Bal Lulum So. Bandira Tibal. Way Agar Tibal. Babandira. No. Babandira. Andinata Chen Minauko. Salazi. Bandira. Tilik Nagerno. Bagger. In Ethiopia. Lulum Bear Bear Sef. But I'm Arif Nagerno. አሁን እዚህ አደባባይ ላይ ያለው የኢትዮጵያ ባንዲራ አለ ኢትዮጵያ ባንዲራው ለሁላችንም በአማራ ክልልም በደቡብም በትግራይም በኦሮሚያ ክልልም አንድነታችን የሚመለከተው ስለዚህ አንድነታችን ለባንዲራ ነው ኃይላችን ናሽ እንደጋላማ የለኩልነት ለአንድነታችን ለፍቅር ባል ነው የሚከበረው ሉዓላዊነት ክብርና ነጻነት በሰንደቅ ዓላማ ይገለጣሉ ኢትዮጵያ ከራስዋ አልፎ ለሌሎችም የነጻነት ምልክት የሆነ ሰንደቅ ዓላማ ባለቤት ናት ንብረት የተሆነ ተጨማሪ ያለው ሉዓላዊነት ክብርና ነጻነት እንዲሁም የሀገር ታሪክ በሰንደቅ ዓላማ ይገለጣሉ ኢትዮጵያም ከራስዋ አልፎ ለሌሎችም የነጻነት ምልክት የሆነ ሰንደቅ ዓላማ ባለቤት ናት የጥንታዊት ኢትዮጵያ ጀግኖች አርበኞች ማህበር አባላትም የኢትዮጵያ ሰንደቅ ዓላማ የህዝቦች ክብር መገለጫ ነው ይላሉ ሰንደቅ ዓላማ ማለት ኢትዮጵያ ነች ኢትዮጵያ ማለት ሰንደቅ ዓላማ ነው አይላዩ ክብር ነው ምናከብራት እሷም ምታከብረን ምታስከብረን ማንነታችን ምታሳውቀን እኛም ምንታወቀው በባንዲራችን ነው የኢትዮጵያ ሰንደቅ ዓላማ የኢትዮጵያ ህዝብ ቀርቶ አፍሪካኖች ጭምር የሚያከብሩትና ብዙ ክብር የሚሰጡት ነው ሰንደቅ ዓላማችን ምሳሌ በሰጠህ በገጠር አካባቢ ገበሬው ምንም አያውቅም ብለን እምንለው አካባቢ የሆነ ሰው ቢጣላ ድንገት በመንገድ ላይ በህግ አምላክ ይላል በመጨረሻ ላይ ጠንከር ሲለው በኢትዮጵያ ሰንደቅ ዓላማ በባንዲራ ይችን አልፋ አትሂድ ብሎ ከተባለ ንቅንቅ ብሎ አይደም መሳሪያ እንኳን ሊተኩስበት ያሰበውን መሳሪያውን ዘዘጥ ነው የሚያደርገው የሰንደቅ ዓላማው ሶስት ቀለማት የተወከሉበትን ምክንያትና መልእክትም አርበኞች እንዲህ ይናገራሉ አረንጓዴዋ ልምላሜ ቢጫዋ ፍቅር አንድነት ሰላም ፍሬ እምነት ናት ቀዩዋ ደግሞ የመስዋዕትነት የተከፈለባት አባቶቻችን መጫሚያ ሳይኖራቸው ለዚህ ለባንዲራዋ ሲሉ ለሀገራቸው ለቅድስት ኢትዮጵያ ሲሉ እሾው ይወጋቸው ጋሬጣው ይወጋቸው እንቅፋቱ እየመታቸው በደም ጫማ እየሄዱ ያቆዩት ባጥንታቸው ክስካሽ በደማቸው ፍሳሽ ዳር ደንበሯን አስከብረው ያቆዩባት ምሳሌ ነው ሰንደቅ ዓላማን ማክበር ሀገርን ማክበር ነው የሚሉት አርበኞች ኢትዮጵያውያን የቀደም አንድነታቸው ሊጠብቁ እንደሚገባቸውም ተናግረዋል ፍቅርና ድርግ አንድነሆነ እንተባበር አንዱ ካንዱ ቦታ ላይ ሄዶ ይስራ አገራችንን እናክብራት ባንዲራችንን እናክብር ነው ቀድሞ ለሰንደቅ ዓላማ ይሰጥ የነበረው ክብር አሁን ላይ መቀዛቀዛ ሳይቷል የሚሉት አርበኞች
يه لي تاسب بتيك بار سلمينا كرالوم إنيا يراسا تشين يناكن يوتشين منا كبرو من مكنيا ثالل مهرانا تشين كذين قان بيمارونا السفر سلة سواس تواسن كلامات يمان نيوم بهرس يتكرر اللهم يا مارا مارا لي يغراقة مارا يا روما يا هولم يتوب أي مهونن مهرانا تشبونات يهنن يوسدوت ترونو بيجينا ماونو ما استمر اللبن بمنقست درجة مكون ممر اللباتشو كارك كلام تقدسو سلاعر أباتو تشناعر ديت أدرك وكتلات ورانة زايو توات يالتجزا شاعر مهونون ما سردات اللباتشو يجيب ياسندك علامة يالد دفر بينت يدل أدراج النتنا ينزع النت تمساليتنو لافريكا ينزع النتم ملك የሰንደቅ ዓላማ ቀን በቤንሻንጉል ጉሙዝ ክልል በተለያዩ ዝግጅቶች ተከብሯል። ባሶሳ ከተማ በተከበረው 17ኛው የሰንደቅ ዓላማ ቀን የቤንሻንጉል ጉሙዝ ክልል ርዕሰ መስተዳድር አቶ አሻድሊ ሐዘንና የክልሉ ምክር ቤት አፈ ጉባኤ ወይዘሮ አስካል አልቦሮ ሰንደቅ ዓላማ የመስቀል ስነ ስርዓት አካሂደዋል። የቤንሻንጉል ጉሙዝ ክልል ምክር ቤት አፈ ጉባኤ ወይዘሮ አስካል አልቦሮ ሰንደቅ ዓላማ የሉዓላዊነታችን መገለጫና ያንድነታችን አርማ በመሆኑ ለሰንደቅ ዓላማ ተገቢውን ክብርና ጥበቃ ልንሰጥ ይገባል ብለዋል። ሪፖርተራችን ጀማል አህመድ እንደዘገበው በተለይ በትምርት ቤቶችና በተለያዩ መስራ ቤቶች የሰንደቅ ዓላማን በተገቢው ሰዓትና ክብር መስቀልና ማውረድ እንደሚገባ አፈ ጉባኤዋ ገልጸዋል። ከንቲባ አዳነች አቤቤ ከካዛንችስና አካባቢው በመልሶ ልማት ለተነሱ ዜጎች አገልግሎት የሚውል ትምርት ቤት የመሰረት ድንጋይ አስቀመጡ። ለዝርዝሩ ተስፋዬ ለሚሳ ከካሳንችስና አካባቢው በመልሶ ማልማት የተነሱ ነዋሪዎች በአቃቂ ቃሊቲ ክፍለ ከተማ በመትኩ የተሰጣቸው የጋራ መኖሪያ ቤት ውስጥ እየገቡ ይገኛሉ። ነዋሪዎቹ ከዚህ ቀደም ይኖሩበት የነበረው አካባቢ ለኑሮ ምቹ ያልሆነ ጽዳትም ያልነበረው እንደነበር ይናገራሉ። እሳት ቢነሳ እሳት አደጋ መጥቶ ሊያስጥለን አይችልም። ሰው ቢታመም አምቡላንስ ገብቶ ሊያነሳ አይችልም። ከሁሉ በላይ ደግሞ የጤና ችግር፣ የሽታ ችግር፣ በሽንት ቤት ተረማምዶ የሚሄድ ችግር ነበረ። የመጀመሪያ ቀን የተነሳሁት መንግስት መኪና ሰጥቶ ነው የተነሳነው። እቃችንን የሚጭንልን እዚህም ስንመጣ ደግሞ በመንግስት የሚያወርድልን በአካባቢውን እንትን ነው የገጠመ። ያ ፋሲሊቲ ደስ ብሎናል። ያለበት ቦታ ትንሽ መስኮት ምናምን ስለሌለ ጨለማ ቦታ አሁን ከጨለማ ወደ ብርሃን መጥቻለሁ እና አመሰግናለሁ። ከካሳንችስ ከባህር ዳር ሆቴል ፊት ለፊት ከዛ ነው የመጣነው። እዚህ አሪፍ ቦታ ደርሶና በጣም ደስ ይላል። ኗሪዎቹን የአዲስ አበባ ከተማ ከንቲባ አዳነች አቤቤ ጎብኝተዋል። አሜን ዘርሽ ለምን ደገፋችሁን? አዎ አመናችሁን። አቤ አቤ ኑሩል መልካም ቤት። በጉብኝታቸውም ለአካባቢው ማህበረሰብ አገልግሎት የሚሰጥ ከቅድመ አንደኛ እስከ ሁለተኛ ደረጃ ትምህርት ቤት ግንባታ የመሰረተ ድንጋይ ኑሯል። ኗሪዎቹ ለከተማቸው ላደረጉት ትብብር ከንቲባ ዳነች ምስጋና አቅርበዋል። የከተማቸው ልማት ደግፋችሁ የልማት ሐዋርያ ሆናችሁ ስላየኋችሁ እጅግ በጣም ደስ ብሎኛል። በእውነት ይሄ ትልቅ አርአያነት ነው። ትልቅ አርአያነት ሀገራችንን የሚጠቅመው ይሄ ነው። መነጋገር፣ መግባባት የሚጠቅመንን በጋራ መወሰን፣ ያንን በጋራ ወሰነውን ደሞ በጋራ መተግበር። ከተማችን መለወጥ አለባት። አንደኛ ለኑሮ አይመችም፣ ለእናንተ በግል ኑሮአችሁ አይመችም። ሁለተኛ ለከተማችን አጠቃላይ ንጹህ ጽዱ ከተማ ለመመስረት የሚያመች አይደለም። የትምርት ቤቱ ግንባታ በሁለት ተራት ውስጥ ይጣናቀቃል ያሉት ከንቲባ ዳነች በኮሪደር ልማት የተነሱ ነዋሪዎችን ፍላጎት ለማሟላት ከተማ አስተዳደሩ እየሰራ እንደሚገኝ አመላክተዋል። አሁን ባዘጋጀናቸው ሼዶች ውስጥ ሲማሩ ይቆያሉ። እጅግ በጣም አጥር ግዜ እጅግ በጣም በሚገርማቸው ሰዓት እነኚህን አሁን ያስጀመርናቸውን ትምርት ቤቶች፣ ሁለተኛ መድኃኒት ቤቶች፣ ፋርማሲዎች፣ ሱቆች እዚህ ጋር እንዲኖሩ ማድረግ ነው።
نقد ياسفلقال يسرادل مفتر على لبن بلن يسرادل زكا وبلاين برو ودزي متوالو نانتم دغمو زم مثل يسرا ماتسرون بيونو لزي ما هبرسم سوقوچ يتلايو اغلغلوتوچ ياسفلقالو ቦታውን እናመቻቻለን ስሩ አሁን ምናያቸው መሰረተ ልማቶች የመንገድ ወይውሃ የማብራት የመሳሰሉትን በጥሩ ሁኔታ እንደተሰሩ አቀለሁኝ ከዛው እጪ መንገዶቹን ከዚህ በላይ እናስተካክላቸዋለን እየሰራን ምቾና አድርጋለን አውቶቡስ በተለመደው ቦታ ሳይሆን ወደ መንደሩ መግባት የሚችልበትን ስራ እየሰራን ايه ግዴታችን ነው ታዋቂው ደራሲ ሐዲስ ዓለማየሁ የተወለዱት በ1903 በዚህ ሳምንት ነበር መምህር አርበኛ ደራሲና ዲፕሎማት ሆነው ሀገራቸውን አገልግለዋል ሳምንቱን በታሪክ ዋለልኝ ታምር ያቀርባዋል ፍቅር እስከ መቃብር ደራሲ ሐዲስ ዓለማየሁ ከአባታቸው ከቄስ ዓለማየሁ ሰለሞንና ከእናታቸው ከወይዘሮ ደስታ ዓለሙ በደብረ ማርቆስ አውራጃ በጎዛመን ወረዳ በእንጾር ኪዳነ ምሕረት ቀበሌ በ1902 ዓ.ም ተመረተ በዚህ ሳምንት ተወለዱ። ገና በህፃነት እድሜያቸው በቤተክርስቲያን የሚሰጠውን ትምህርት በቤታቸው አጠገብና በአባታቸው አገር ደብረ ኤልያስ ሄደው የግዝ ትምህርት ቤት ቅኔ ተቀኝተዋል። የቤተክርስቲያን ስርዓትንና መንፈሳዊ ትምህርትን በጎጃም ገዳማት በደብረ ኤልያስ በደብረ ወርቅና በዲማ ከቀሰሙ በኋላ በ1918 ዓመተ ምህረት ወደ አዲስ አበባ በመምጣት በተለያዩ ትምህርት ቤቶች ትምርታቸውን ቀጠሉ። ሐዲስ ከተማሪነታቸው ዘመን ጀምሮ በተዋናይነት ይሳተፉ የተውኔትና የመዝሙር ግጥሞችን የሚደርሱ ነበር። ለተወሰነ ጊዜ በአስተማሪነት ስራ እንዳገለገሉ የፋሽስት ጣሊያን ወረራ ተከሰተ። ከዚያም ከልዑል ራስ ምሩ ኃይለ ሥላሴ ጦር ጋር በምዕራብ ኢትዮጵያ በአርበኝነት ሲዋጉ ቆይተው በመያዛቸው ጣሊያን ከልዑል ራስ ምሩ ጋር በግዞት ለ7 ዓመታት ታስረው ቆይተዋል። ከዚያም ትምርታቸው እንደገና ከገፉ በኋላ በተለያዩ የመንግስት ተቋማት በተለይም በትምርት ሚኒስቴር ለረጅም ጊዜ አገልግሏል። በማስተዋቂያ ሚኒስቴር፣ በውጭ ጉዳይ ሚኒስቴር፣ በኢየሩሳሌም፣ በተባበሩት መንግስታት ድርጅት፣ በእንግሊዝ ጭምር ሀገራቸውን በአምባሳደርነትና በዲፕሎማት አገልግሏል። ሐዲስ ዓለማየሁ በርካታ የሥነ ጽሑፍ ሥራዎችን አበርክተዋል። ከነዚህም ውስጥ ታላቅ አድናቆትንና ዕውቅናን ያተረፈው ሥራቸው ፍቅር እስከ መቃብር ነው። ፍቅር እስከ መቃብርን በ1958 የደረሱት ሲሆን የሁለት ሰዎች የፍቅር ታሪክ ላይ የሚያተኩር በጊዜው የነበረውን ወግና ልማድም የሚገልጽ ነው። ጎጃም ዳሞት አውራጃ ውስጥ መልኩሳ በመትባል አገር ቦጋ ለመብራቱ የሚባሉ ብዙ ዘመን በብቸኛነት የሚኖሩ ሰው ነበሩ። እንዲሁም በ1970 ወንጀለኛው ዳኛ፣ በ1980 ደግሞ የልምጃት የተሰኙት ልቦለድ ታሪኮች ለንባብ አቅርበዋል። ሐዲስ ዓለማየሁ ያበሻ ወደ ኋላ ጋብቻ የሚል ተውኔት፣ ተረት ተረት የመሰረትን፣ ትዝታ የተሰኙ ጽሑፎችንና የሌሎችን በርካታ ሥራዎች ባለቤትም ናቸው። በኢትዮጵያ ስነ ጽሑፍ እድገት ከፍተኛ አስተዋጽኦ በማበረከታቸው ከአዲስ አበባ ዩኒቨርሲቲ የዶክትሬት ማዕረግን ተሰጥቷቸዋል። ክቡር ዶክተር ሐዲስ ዓለማየሁ በ94 ዓመታቸው በ1996 ዓ.ም አዲስ አበባ ከተማ በኡራኤል ቤተክርስቲያን አካባቢ በሚገኙ መኖሪያ ቤታቸው ከዚህ ዓለም በሞት ተለይተዋል። ለኒ ታላቅ ሰው ማስተዋሻ ታዲያ በተወለዱበት አካባቢ በደብረ ማርቆስ ከተማ ሐውልት ቆሞላቸዋል።